ሰላም እንዴት ናችሁ? ሀበሻን ፕሮግራመሮች ዛሬ የኦዲዮ እንዴት HTML ውስጥ መክተት እንደሚቻል እናያለን። መጀመሪያ ኦዲዮ ፋይል index.html ወዳለበት ፎልደር ኮፒ ማድረጋችሁን እንዳትረሱ። እኔ አድርጋለሁ ኦሬዲ። እዚህ እንደምታዩት music.mp3 ኦዲዮ ፋይል ነው። አሁን ልከተው ያዘጋጀሁት ማለት ነው። እንደዚህ ካደረግን በኋላ ቀጥታ ወደ ኮድ እንሄዳለን። ኮድ ውስጥ ቀጥታ ሄደን ቦዲ ውስጥ ኦዲዮ የሚባል ታግ እንጠቀማለን። ኦዲዮ ከከፈትን በኋላ ኦዲዮ እንዘጋለን። ኦዲዮ ከዛ ሶርስ ታግ አለ ውስጥ ሶርስ ታግ አለ። ሶርስ ታግ ውስጥ src ብላችሁ እዚህ ኳስቱ ብላችሁ ሶርሱን እናመጣለን ማለት ነው። URL-ን እዚህ ጋር URL index.html ያለበት ቦታ ስለሆነ ስሙን ብቻ መውሰድ በቂ ነው፣ መጻፍ በቂ ነው ማለት ነው። ሌላ ቦታ ቢሆን ግን ሁሉንም URL መጻፍ ግድ ይሆናል ማለት ነው። .mp3 ብለን እንጨምራለን። ኦዲዮ ኔም ላይ አፔንድ እናደርጋለን። እዚህ ጋር .mp3 ያልኩት ኦዲዮ ፋይሉ mp3 ስለሆነ ነው። mp3 ላይሆን ይችላል፣ ogg ሊሆን ይችላል። እነዛን ደግሞ በ.ogg ብለን ሴቭ እናደርጋለን ማለት ነው። ኢንሰርት እናደርጋለን። እንደዚህ ካደረግን በኋላ እዚህ ጋር መተን ኦዲዮ ታግ ውስጥ ኮንትሮልስ የሚለውን ቡሊያን አትሪቢዩት እንጠቀማለን ማለት ኮንትሮልስ ማለት ያው ፒውዝ ፕላይ በተኖች እንዲሁም ደግሞ ቮሊዩም መጨመሪያ መቀነሻ እንደውም ቮሊዩም ሚውት ማድረጊያ በተኖችን ስቶፕ ማድረጊያ በተኖችን ይይዛል ማለት ነው። ይሄ ኮንትሮልስ። ሌላው ደግሞ አውቶ ፕላይ ማለት ልክ ፔጁ ሪፍሬሽ ሲደረግ ፕሌይ እንዲሆን ማድረግ ይቻላል። ሉፕ እንዲሆን ማድረግ ይቻላል። አንዴ ፋይሉ ወይም ኦዲዮ ተጫውቶ ከጨረሰ በኋላ እንደገና መጥቶ ከመጀመሪያው ጀምሮ እንዲጫወት ከፈለጋችሁ ሉፕ እንጠቀማለን ማለት ነው። እና ሌሎችም አሉ አስፈላጊ ሲሆን እንጠቀማለን። ላይክ ሚውትድ ማለት አውዲዮ ሲነሳ ቮይስ እንዳይኖር ያደርጋል ማለት ነው። እነዚህ ነገሮችን እስቲ ሴቭ አድርጌ ሪፍሬሽ አድርግ እንደምታዩት ኦዲዮ ፋይሉ መጣ ማለት ነው። እዚህ ጋር ሚውትድ ስላልኩት ሚውትድ አድርጓታል ማለት ነው። ኦዲዮን አጥፍቷታል ማለት ነው። እዚህ ጋር ሚውትድዋን ሳጠፋ ሚውትድ ይጠፋል። ሪፍሬሽ ሳደርግ ሚውትድ ይጠፋል ማለት ነው። ፕሌይ አድርገው ሙዚቃው መጫወት ይጀምራል ማለት ነው። ተመልካቾቻችን እንግዲህ ለዛሬ ያዘጋጀሁት ቱቶሪያል ይሄንን ይመስላል። በሚቀጥለው ቱቶሪያል እስከምንገናኝ ድረስ በሰላም ቆዩልኝ። ቻው።